ተመልሰናል ሰናል ክብራን ተመልካቾቻችን አብራችሁን ስላላችሁ እጅግ እናመሰግናለን። አሁንም እዚሁ አዲስ አበባ ላይ እንግዲህ ጧት ከመግቢያችንም እንዳነሳ ነው አዲስ አበባ በጭጋጋማ ደመና ነው ረፋዱን እያየናት የምንገኘው። አሁን ደግሞ ባልደረባችን በካዛንቺስ አካባቢ ይገኛል። አው ቀደም ሲል እንግዲህ መራውልን ከጂንካስ ገብተን ነበረ የማለዳውን ድባብ እንዲያስቃኝን። አሁን ደግሞ አዲስ አበባ በተለይ ከትራፊክ ፍሰት ጋር ተያይዞ ያለው የትራፊክ እንቅስቃሴ ምን ይመስላል የሚለውን አለም ሰገዳ ሳይን እንግዲህ ከካሳንቺስ ልናስገባው ነው። በአየር ላይ እየጠበቀን የሚገኘው አለም ሰገድ እንደምን አደርክ? ያለው የትራፊክ ፍሰት ምን ይመስላል እስቲ? አመሰግናለሁ ምንችልና ታሪኩ። እናንተም በመግቢያችሁ ላይ እንዳነሳችሁት አዲስ አበባ በማለዳው ጭጋጋማ የአየር ሁኔታ ላይ ትገኛለች። እንዲሁም የዝናብ ሁኔታውን ስንመለከት ደግሞ የአየር ትንበያውን ስንመለከት የዕለቱ ማለት ነው ከፍተኛው 21 ዝቅተኛው 8 ነው። በዚህም እንግዲህ አየሩ ትንሽ ከበድ ያለና ዝናባማ እንደሆነ ይጠበቃል። ይህም እንግዲህ ከትራፊክ ሁኔታ ጋር በተገናኘ ለአደጋ ሊያጋልጥ እንደሚችል ባለሙያዎች ያነሳሉ ማለት ነው። አሁን የሚገኘው እዚህ በካሳንቺስ አካባቢ ነው። በካሳንቺስ አካባቢ ደግሞ ከፍተኛ የሆነ የትራፊክ ፍሰት ከሚስተናገድባቸው የመዲናችን አካባቢዎች መካከል አንዱ እንደሆነ ይታወቃል ማለት ነው። እኔም በማለዳ እዚህ ተገኝቼ ቅኝት እንዳደረኩት ከሆነ የትራፊክ ሁኔታው የትራፊክ ፍሰቱ በተሳለጠ መንገድ እየተስተናገደ እንደሆነ መመልከት ችያለሁ። እንዲሁም የትራፊክ ፖሊሶችንም ለማናገር ሞክሬ ነበረ። እነሱም እንደነገሩኝ ከሆነ የትራፊክ ሁኔታው በተለይ እዚህ አካባቢ ላይ የሚክራውድድ የሚሆነውና የሚጨናነቀው ከሁለት ሰዓት በኋላ ማለትም ከተለያዩ አካባቢዎች በተለይ ደግሞ ከመገናኛና ከ22 አካባቢ የሚመጡ የትራንስፖርት ተሽከርካሪዎች እዚህ አካባቢ የሚደርሱት ሁለት ሰዓት አካባቢ ስለሆነ እዚህ አካባቢ ክራውድድ ወይም መጨናነቅ የሚፈጠረው ሁለት ሰዓት እንደሆነ ነግረውኛል። ሌላው በዚህ አካባቢ ላይ ትንሽ እንደ ችግር ነው ብለው ትራፊኮች ከነገሩኝ ሁኔታ መካከል እግረኞች በዘፈቀደ ወደ መሀል አስፋልት ላይ እንደሚገቡና ለትራፊክ አደጋም ምክንያት እንደሚሆኑ ጭምር አንስተውልኛል። ሌላው ወቅቱ በተለይ አሁን ላይ ዝናባማ በተለይ መዲናችን ላይ ከፍተኛ የሆነ የዝናብ ሁኔታ እንዳለ እናስተውላለን። እንዲሁም በማለዳው ጭምር ከፍተኛ የሆነ ጭጋጋማ የአየር ጸባይ እንዳለ በመዲናዋ ተመልክተናል። ይህ ደግሞ ለትራፊክ ፍሰቱ ትንሽ አደጋን ስለሚያጋልጥ ጭምር የትራፊክ ሁኔታውን ለማስተካከል እንዲቻል አሽከርካሪዎች እንዲሁም እግረኞችም በጥንቃቄ መጓዝ እንደሚገባቸው ለማንሳት እንወዳለን። በተለይ ደግሞ ከዝናቡ ጋር በተገናኘ አሽከርካሪዎች የቴክኒክ ሁኔታዎችን መቆጣጠር እንደሚገባቸው ማለት ነው የትራፊክ ፖሊሶች ነግረውኛል። በተለይ ደግሞ ሊሾ ጎማ ማለትም መቆንጠጥ የማይችል ጎማ ካላቸው እሱንም ማየት እንደሚገባቸው፣ እንዲሁም የዝናብ መጥረጊያቸው የማይሰራ መኪኖች ካሉ ጭምር እነሱንም ማስተካከል፣ እንዲሁም የስፖኬ እና ሌሎች ተዛማጅ የቴክኒክ ሁኔታዎች ካሉም እነሱን ማስተካከል የትራፊክ አደጋን በዝናብ ወቅት ማለት ነው እንዳይከሰት ያደርጋል ብለውኛል። ሌላው ደግሞ እግረኞች ጭምር በተለይ ዝናብ በሚሆንበት አካባቢ ከዝናብ ለማምለጥ በሚሯሯጡበት ጊዜ፣ እንዲሁም እነሱ ራሳቸውን ከዝናብ ለማዳን በሚሞክሩበት ጊዜ ከየት መጣ ያልተባለ የመኪና ወይም ተሽከርካሪ አደጋ ሊያደርስባቸው ስለሚችል በዝናብ ወቅት ጥንቃቄ ሊያደርጉ እንደሚገባም ትራፊኮችም ነግረውኛል። እንዲሁም እግረኞች ጭምር ለራሳቸው ማሰብ አለባቸው ማለት ነው። እንግዲህ በአጠቃላይ በካሳንቺስ አካባቢ ያለው የትራፊክ ሁኔታው ከሞላ ጎደል ጥሩ የሚባል በጥሩ ሁኔታ እየተስተናገደ እንዳለ ተመልክቻለሁ ማለት ነው። ምን ይችልና ታሪኩ ባልደረባችን አለም ሰገድ አሳየ ከካዛንቺስ አካባቢ የማለዳውን ድባብ ስላስቀኝ እናመሰግናለን። መልካም ቀን ይሁንልህ።